S.I.M. ጥንታዊ ነው። S.I.M. የሚሉ ቃላት የሚወክሉት የሱዳን ማዕከላዊ ተልእኮ የሚለው ነው። በዚያን ጊዜ ባህረ ሰላጤውን ተተወሰዎች ወደ መሃል አገርገቡ። ኢየሱስ ወደማይታወቅበት ቦታ። ለዚህ ነው S.I.M. ያለው። በዚያ ጊዜ ሰዎች ኢትዮጵያ ውስጥ ወደ ጅማ ለመሄድ ተነሳሱ። ግን እዚያ ለመድረስ ወንዝ ማቋረጥ ነበረባቸው። እናም ለሁለት የሚከፈል መንገድ ሲያጋጥማቸው መንፈስ ቅዱስ ቆዩ ብሎ ወደ ጅማ የሚወስደውን የቀኙን መንገድ እንዳንወስድ ይልቅስ ወደ ግራ ሚወስደውን ወደ ደቡብ ሚወስደው መንገድ መራ። ዛሬ ከመቶ ዓመት በኋላ በደቡብ አያሌ ቤተክርስቲያኖች ተተክለዋል። ግና ዛሬም ክርስቶስ የማይታወቅባቸው አካባቢዎች አሉ። ይህንንም ጥያቄ ደግመን ጎብኝት ነው። S.I.M. ኢትዮጵያ ውስጥ ያለው ለምንድን ነው? ምን ሊሰራ ነው? ይህን ጥያቄ ስናስብ አንዳንዶቻችን የዛን የጥንቱን የቀደመውን የጅማውን መንገድ ታሪክ እናስታውሳለን። ለሁለት የተከፈለውን መንገድ እናም በዚያ መንገድ ወደ ቀኝ መታጠፍ እንፈልጋለን። እና መንፈስ ቅዱስን ጊዜው አሁን ነው ይላልን። እና ለተልኳችን ይሄ አዲስ መንገድ አይደለም። የቀድሞ የመጀመሪያው መንገዳችን ነው። ይህም አንዳንዶቻችን ቀድሞ ድንጓዝበት የጀመርነው አሁን ክርስቶስ ወደማይታወቅበት የሚያደርሰን የጥንት መንገድ ነው። ከዚያ ከወንዙ ባሻገር ከመንገዱ ግርጌ ምን እንዳለ ማወቅ እንፈልጋለን። ወቅተናል። ከኛ ጋር አብሮ ለመጓዝ የተነሳሱ ሰዎችን እየፈለግን ነው። አምናለሁ ከመቶ ዓመት በኋላ በመንገዱ መጥተው ወደ ቀኝ ስለታጠፉ ሰዎች እናወራለን። ሙሉውን ታሪክ ደግሞ እናንተው ትነግሯቸዋላችሁ።